ባለፈው ሳምንት የሐዋርያው የጳውሎስን መልእክት ወደ ፊልሞና ማጥናት ጀምረናል። አንዳንድ ሐሳቦችን አይተን ስለነበረ ለዛሬ መግቢያ እንዲሆናልና ባለፈው ሳምንት ላነበራችሁ ወገኖቻችን ሰመራይዝ ለማድረግ አንዳንድ ነገሮችን መናገር ወዳለሁ። በመጀመሪያ ደረጃ ሐዋርያው ጳውሎስ "እኔ የክርስቶስ ኢየሱስ እስረኛ ነኝ" ብሎ ስለራሱ ይናገራል። የታሰረበት ምክንያት ያውቅ ነበር። ያም ደግሞ የክርስቶስ ኢየሱስን ወንጌል በመስበክ። በሁለተኛ ደረጃ ደግሞ ሁለት ወንድሞችን ይጠራል ጳውሎስ። አንዱ ጢሞቴዎስ ነው፣ ሁለተኛው ፊልሞና ነው። እነዚህ ሁለት ወንድሞች ጳውሎስ ወደ ክርስቶስ ያመጣቸው ናቸው። ጢሞቴዎስ ልጄ ነው ይል ነበር። ጢሞቴዎስ ወጣት የሆነ አገልጋይ ነበርና አሁን ግን በዚህ በሮሜ በእስር ቤት ያለ ከፍተኛ ቦታ ሰጥቷል። ወንድሜ ነው ይላል። እንደገና ደግሞ አብሮኝ የሚሰራ ነው ይላል። ስለዚህ ብዙ ጊዜ በአሁኑ ዘመን የምናያቸው አገልጋዮች በእና በእነርሱ መካከል ያለው ግንኙነት የአለቃና የጭፍራ እስኪመስል ድረስ ከአለባበስ ጀምሮ ልዩነቱ እየሰፋ መሄድ፣ ከትህትና ይልቅ ታጅቦ መሄድ ውበቱ፣ አለባበስ እንኳን ራሱ ከሆሊውድ አለባበስ በምንም የማይለይ በጣም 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 ከዓለም ጋር የተቀራረበ እንዳውም የዘመኑ አገልጋዮች የክርስቶስ አገልጋይ የተብሳቆለ መሆን ሆኖ መታየት የለበትም በሚል ሳንካላ ሰበብ ቅጥ ያጣ ከዓለም የመድረክ ተዋናዮች ጋር ውድድር ቀረሽ አለባበስን ጀመረ። ይህ አይነት አስተያየት የነበረው አልነበረም ጳውሎስ በዚህ ቦታ ላይ ሲናገር፣ እኔ ወደ ክርስቶስ እንኳን ባመጣው ጢሞቴዎስ ወንድሜ ነው። እንደገና ደግሞ ፊልሞናንም ወደ ክርስቶስ ሳያመጣው የቀረ አይመስልም፣ ነገር ግን የተወደደና አብሮኝ የሚሰራ ሰው ነው። ጳውሎስ ይህንን ካለ በኋላ በተለይ ደግሞ በቁጥር 4-5 ባለው እንደዚህ ይላል፣ በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለ ስለ ፍቅርህና ስለ እምነትህ ሰምቼ በጸሎቴ እያሳሰብኩ ሁልጊዜ አምላኬን አመሰግናለሁ። ጳውሎስ የሰማው አንድ ነገር አለ። ያ ደግሞ የሰማው ነገር ወደ እግዚአብሔር የምስጋና ጸሎትን እንዲያቀርብ ምክንያት ደግሞ የፊልሞና ፍቅርና እምነት ነው። ፊልሞና ፍቅር የተሞላ ሰው ነበረ። ፍቅር ብቻ ሳይሆን ደግሞ እምነትም የተሞላ ሰው። አንዳንድ ጊዜ እምነት አለኝ፣ እግዚአብሔርን አምናለሁ፣ እኔ ከሌላው ጋር ምንም ነገር የለኝም በቃ የሚል ሰው አለ። የእግዚአብሔር ቃል ግን እምነት በተግባር ይገለጣል ይለናል። በያዕቆብ ላይ ሲናገር ወንድሞቼ ሆይ እምነት አለኝ ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነት ውስጥ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆን የዕለት ምግብንም ቢያጡ ከእናንተ አንዱን በደህና ሂዱ እሳት ሞቅ ገቡ ቢላቸው ለሰውነት ግን የሚያስፈልግ ባሰጧቸው ምን ይጠቅማል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ያዕቆብ ይቅርታ በዚህ ቦታ ላይ ሲናገር እምነት አለህ፣ እምነትህ ግን ለወንድም ለእህት በመራራት በፍቅር ይገለጣል። ስለዚህ ፊልሞናን እንደዛ ያለ ሰው ሆኖ አግኝቶታል። ከሁሉ በላይ የሚያስደንቀው ነገር ፊልሞና ለጳውሎስ እንደ ምልክት ሆኖለት ነበረ። የፍሬው ምልክት ነበረ፣ የድካሙ ምልክት ነበረ። በፊልሞናን ሲመለከት ጳውሎስ እግዚአብሔርን የሚያመሰግንበት ምክንያት ነበረው። ያም ደግሞ የእርሱ እምነት የእርሱ ፍቅር ለሌሎች መጽናናት ስለሆነ። አያችሁ፣ ብዙ ጊዜ ብዙ ሰዎች የራሳቸውን ህይወት ብቻ በመገንባት ላይ ያተኩራሉ። ነገር ግን እስቲ ቆም በሉና አስቡ። የማንን ህይወት አስባችሁ ጌታን ታመሰግናላችሁ? በተሰበራችሁ ጊዜ የመጠገናችሁ፣ ባዘናችሁ ጊዜ የመጽናናታችሁ ምክንያት የሆነ፣ በለቅሷችሁ እንባችሁን ያበሰ፣ ስትቆስሉ ቁስላችሁን የጠረገ ወገን ትዝ የሚላችሁ ሰው አለ? ስለ እርሱ ጌታን አመስግኑ። ጳውሎስ እንደዚህ ነው የሚለው፣ ፊልሞና ሆይ አንተን ሳስብ ለመጠገን ምክንያት፣ ለመጽናናት ምክንያት፣ ለእንባ መታበስ ምክንያት፣ ለቁስል መዳን ምክንያት አንተ እንደዚህ አይነት ህይወት ስላለህ ይህንን በማየት በጣም ተደስቻለሁ፣ እግዚአብሔርንም ስላለ። ዛሬ ደግሞ የምንመለከተው ወደኋላ ትንሽ ተመልሰን እንድንመለከት የምፈልገው አንድ ሀሳብ አለ። ይህም ደግሞ ሐዋርያው ጳውሎስ ለእህታችን ለአፍቢያና ይላል። ጳውሎስ በዚህ በቆላሲያስ ከነበሩት ቤተክርስቲያን አማኞች መካከል እህታችን አፍቢያ ብሎ የሚጠራት እንደዚህ ይላል። ቁጥር 1 እና 2 በአንድ ላይ አነቡ። የክርስቶስ ኢየሱስ እስር ወንድሙም ጢሞቴዎስ ለተወደደውና አብሮን ለሚሰራ ለፊልሞና ለእህታችንም ለአፍቢያ ከእኛም ጋር አብሮ ወታደር ለሆነ ለአርክጳ በቤትህን ላለች ቤተክርስቲያን ይላል። ይህም መልእክት ለፊልሞና ነው የተላከው። በቤቱ ቤተክርስቲያን አለች። አንዳንድ የቤተክርስቲያን አባቶች አፍቢያ የፊልሞና ባለቤት ናት፣ አርክጳም የነሱ ልጅ ነው ይላሉ። በአንድም ይሁን በሌላ መንገድ አንድ የምንረዳው ነገር ቢኖር ፊልሞና በቤት ውስጥ ቤተክርስቲያን ስለነበረ፣ አፍቢያ ደግሞ በዛ የቤተክርስቲያን አገልግሎት ውስጥ ተካፋይ ነበረች። ስለዚህ ነው ጳውሎስ ከሌሎች ወንዶች ኩል ከተለመደው አሰራር ውጭ ሲጠራት የምናየው። አይታችሁ ከሆነ በብሉይ ኪዳን የሴቶቹ እንኳን አይታሰብም ነበር፣ እንኳን ስማቸው ቁጥራቸው አይታሰብም ነበር። ጌታ ኢየሱስ 5000 ሰዎችን አበላ ብሎ በሚናገርበት ጊዜ መጽሐፍ ቅዱሳችን አዲስ ኪዳን ይህን በሚናገርበት ጊዜ በጊዜው ከነበረው ከባህሉ የተነሳ
በጊዜው ከነበረው ስርዓት የተነሳ ሴቶችና ህፃናት ከቁጥር አይገቡም ነበር። ነገር ግን ጳውሎስ በዚህ ቦታ ላይ አፍቢያን ከፍ ካሉ ወንድሞች እኩል ያቆማታል። ለእህታችን አፍቢያ ከኛም ጋር አብሮታደር ለሆነ ላርክ በቤትም ላለች ቤተክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ክብር ለእግዚአብሔር። የሰውን ፊት አይቶ ያደላል። እግዚአብሔር ጾታን አይቶ ያደላል። እግዚአብሔር ግን ልብን አይቶ ያደላል። ክብር ለኢየሱስ። ዲቦራ የምትባለዋ በመሳፍንት ምዕራፍ 4 እና ምዕራፍ 5 ዲቦራ የምትባል ፈራጅ ሴት ተነስተን እንደነበርና እስራኤልን ከጠላቶቻቸው ከሲሳራ እንዳስጣለች እንዳዳነችና በአንደኛ ሳሙኤል ምዕራፍ 19 ላይ ስትመለከቱ አንዲት ደግሞ በሁለተኛ ዜና ምዕራፍ 34 ቁጥር 23 ጀምሮ ስትመለከቱ ህልዳና የምትባል አንዲት ሴት ነቢይት እንደነበረች መጽሐፍ ቅዱስ ይናገራል። ወገኖቼ በብሉይ ኪዳን ነው እግዚአብሔርን ቃል ስንመለከት ሴቶችን ከፍ ያለ ቦታ ይሰጣቸው እንደነበር። ነገር ግን የአዲስ ኪዳንን ሴት በመናይበት ጊዜ የእግዚአብሔር ቃል በልዩ መንገድ እንደሚያያቸው እናያለን። ጳውሎስ በዚህ በፊሊሞና መልእክት ላይ ይህችን እህት አፍቢያ የምትባለውን ከሌሎቹ ወንድሞች ጋር አብሮ ሰራተኛ ብሎ ከጠራቸው ወንድሞች ጋር ከጢሞቴዎስ ጋር እኩል አድርጎ ያሰልፋታል። አንድ ጊዜ ጌታ ኢየሱስ አንዲት ሴሮፊኒቃዊት ሴት መጣ ምግብ በለመነች ጊዜ እንደ ውሻ ቆጠራት። ምክንያቱም አንደኛ ሴት ናት፣ ሁለተኛ ደግሞ አይሁዳዊ አልነበረችም። ስለዚህ ወደ ጎን እንደ ጣላት እንመለከታለን፣ ወደ ጎን እንደ ተዋት። ነገር ግን እርሷ ደፍራ ከክርስቶስ ጋር በተነጋገረች ጊዜ እንደዚህች ያለች ሴት እስራኤል መካከል እንዳላገኘ ተናገረ። ጌታ ኢየሱስ በማርቆስ ምዕራፍ 5 ከ25 እስከ 34 ስትመለከቱ አንዲት ሴት ሲፈውስ እናያለን። ይህች ሴት ለ12 ዓመት ያህል ያለማቋረጥ ደም ይፈሳት ነበር። በአይሁድ ሕግ መሰረት ከቤተሰቡና ከልጆቹ ውጭ አንድ ወንድ ሌላን ሴት ማነጋገር አይችልም ነበር። ነገር ግን ይህንን ሕግ በመተላለፍ ይህችን ሴት ፈውሶ ሲያናግራት እንደገና ደግሞ በዮሐንስ ምዕራፍ 4 ቁጥር 7 ላይ ጌታ ኢየሱስ አንዲት የሰማርያ ሴትን በዛ በውሃ ጉድጓድ አጠገብ ሲያነጋግራት እናያለን። ይሄ ኢየሱስ ለሴቶች ያለውን ክብር ያሳያል። የአይሁድ ይህንን የሚከለክል ነው፣ በፍጹም ይህንን አይፈቅድም ያዩ። በሌላ ቦታ ላይ በሉቃስ ምዕራፍ 13 ቁጥር 16 ላይ በአጋንንት ተይዛ የነበረች ሴት ምን ይላል? ይህቺ የአብርሃም ልጅ በዚህ በአጋንንት ተይዛ መሬት እያየች ተደፍታ ጎፍጣ ስትሄድ እኔ እንዴት ዝም ላል ብሎ ሲፈውሳት እናያለን። አጠቃላይ ለሴቶች ስፍራ ነበረው። እግዚአብሔር የተመሰገነ ይሁን። ክርስቶስ ለሴቶች ቦታ ነበር። ከዚህ በኋላ ደግሞ በሐዋርያት መልእክት ውስጥ ከክርስቶስ ኢየሱስ ሞት እና ትንሣኤ በኋላ በቤተ ክርስቲያን ሴቶች ምን አይነት ድርሻ ነበራቸው? እስቲ እንመልከት። በመጀመሪያ ደረጃ የምናየው በሐዋርያት ሥራ ምዕራፍ 2 ውስጥ ያሉትን እህቶች ነው። በሐዋርያት ምዕራፍ 2 ከ1 እስከ 21 ባለው የኢዮኤልን ትንቢት በመጥቀስ ሐዋርያው ጴጥሮስ ይናገራል። መንፈሴን በስጋ ልባሽ ሁሉ ላይ አፈሳለሁ። እግዚአብሔር ደግሞ መንፈስ በስጋ ልባሽ ሁሉ ላይ በሚፈስበት ጊዜ ወንዶችና ሴቶች ልጆቻችሁ ህልምን ያልማሉ፣ ራእይን ያያሉ ብሎ እኩል በሆነ መንገድ ይናገራል። ወንዶችና ሴቶች ልጆቻችሁ ይላል። ስለዚህ እግዚአብሔር በመንፈስ ቅዱስ ቤተክርስቲያንን በሚመሰርትበት ጊዜ በወንዶችና በሴቶች ላይ እኩል የሆነ የመንፈስ ቅዱስ መፍሰስ ወርዶ ነበር። በሐዋርያት ምዕራፍ 9 ቁጥር 36 ላይ ጳውሎስ አንዲት አሊታ የምትባልን ሴት ደቀ መዝሙር እንደነበረች ይናገራል። ሐዋርያት ሥራ ምዕራፍ 9 36 ላይ ሆና አነባዋለሁ። እንደዚህ ይላል ሐዋርያት ሥራ ምዕራፍ 9 ቁጥር 36 በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች ይላል። ትርጓሜው ዶርቃ ማለት። ጳውሎስ የጠቀሳት ይህቺ ደቀ መዝሙር ተብላ የምትጠራ አንዲት እህት ነበረች። እንግዲህ እንነሳ ከዚህ ደቀ መዝሙር እህቶች ነው ማለት ነው። በሁለተኛ ደረጃ ደግሞ አቂላና ፕሪስቂላ የሚባሉ በጋራ በአሌክሳንድሪያ በተለያዩ ቦታዎች ላይ እየዞሩ ወንጌልን የሚሰብኩ የሚያስተምሩ በቤታቸውም ጸሎት ቤት እንደነበረ የእግዚአብሔር ቃል ይናገረናል። የሐዋርያት ሥራ ምዕራፍ 18 ቁጥር 24 ላይ በወገኑም የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ፣ እርሱም በመጽሐፍ ዕውቀት የበረታ በረ ይላል። በሐዋርያት ሥራ ምዕራፍ 18 ላይ ቁጥር 25 ጀምሮ 23 ጀምሮ አነባዋለሁ። ጥቂት ቀንም ቆይቶ ወጣ፣ ወደቀ መዛሙርትንም እያጸና በገላትያ ሀገርና በፍርግያ በተራ አለፈ ይልና በወገኑም የእስክንድሪያ ሰው የሆነ ነገር አዋቂ የነበረ
ነበር አፖሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ እርሱም በመጽሐፍት ዕውቀት የበረታ ነበር እርሱ የጌታ መንገድ የተማረ ነበር ዮሐንስም ጥምቀት ብቻ አውቆ በመንፈስ ይቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር እርሱም በመኩራብ ገልጦ ይናገር ጀመረ ፕርስቂላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ልቀቁ አልገለጡ ይሄ አፖሎስ የሚባለውን ሰው ፕርስቂላና አቂላ ወስደው እንደመሰከሩለትና ትክክለኛውን እግዚአብሔርን መንገድ እንዳሳዩት እናያለን እነዚህ ሰዎች አስተማሪዎችና ረዳቶች እንደነበሩ ነው የምናየው አውሎስ እነዚህን ሰዎች ፕርስቂላን ከኔ ጋር አብረው የወንጌል ሰራተኞች ናቸው ብሎ በሮሜ ምዕራፍ 16 ቁጥር 3 ላይ ሲጠቅሳቸው እናያለን አብረው ከኔ ጋር በወንጌል የተጠመዱ ሰራተኞች ናቸው ይላል በሐዋርያት ሥራ ምዕራፍ 21 ቁጥር 9 ላይ ደግሞ አራት ልጃገረዶችን እንመረከታለን ሐዋርያት ሥራ ምዕራፍ 21 ቁጥር 9 ላይ እነዚህ ልጃገረዶች ነቢያት ነበሩ በነገውም ወተን ወደ ቂሳርያ መጣን ከሰባቱም አንድ በሚሆን በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ልጆች ነበሩት ይላል እንግዲህ አሁን ከደቀ መዝሙርነት ካስተማሪነት አሁን ደግሞ በነቢይ ጸጋ የተገለጡ አገልጋዮችን እናያለን እንደገና ደግሞ ወደ ሮሜ ምዕራፍ 16 ቁጥር 7 ሄደን ሌላ ሐሳብ እንመለከታለን በሮሜ ምዕራፍ 16 ቁጥር 7 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል በሐዋርያት መካከል ስመ ጥሩዎች ለሆኑ ደግሞ ክርስቶስን በማመን ለቀደሙኝ አብረውኝ ለታሰሩ ዘመዶቼ ለአኑ ለአንዲራ ኒቆንና ለዩሊያን ሰላምታ አቅርቡልኝ ይላል አንዲራ ኒቆን ወንድ ሲሆን ዩሊያን ግን ሴት ነበረች እነዚህን ሰዎች ጳውሎስ በሐዋርያት መካከል ስመ ጥሩዎች ናቸው ይላል ሐዋርያት ነበሩ እንግዲህ ቀደም የተጠቀሰው በመጀመሪያ ጣቢታ ደቀ መዝሙር ነበረች ከዛ ደግሞ እንደገና በሁለተኛ ደረጃ አቂላና ፕርስቂላ አፖሎስን ሲያስተምሩ አስተማሪዎች ሆነው አየናቸው እንደገና በሶስተኛ ደረጃ በፊልጶስ ከሰባቱ አንዱ የነበረው ፊልጶስ ልጃገረድ የሆኑ ሶስት ልጃገረድ ልጆች ነበሩት ሶስቱም ደግሞ ነቢያት ነበሩ ይላል እንደገና አሁን በአራተኛ ደረጃ ደግሞ አሁን የምናየው ሐዋርያትን ነበር ሐዋርያት የሆኑ ሴቶች ነበሩ ይላል እግዚአብሔር በሐዋርያነት ያስነሳቸው ሴቶች ነበሩ እንደገና በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይ ሄደን ሌላ ሐሳብ እንመለከታለን በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 11 ላይ የእግዚአብሔር ቃል ሲናገር ወንድሞች ሆይ ይላል በመካከላችሁ ክርክር እንዳለ ስለእናንተ የቀሎኤ ቤተሰዎች አስታውቀውኛል ይላል የቀሎኤ ቤተሰዎች በሚልበት ጊዜ ሐዋርያው ጳውሎስ በዚያ ቦታ ላይ በዚያ ቤት ውስጥ በዛ ቤተሰብ ውስጥ የነበረውን አገልግሎት ይናገራል ይህንን የሚመስል ብዙ ጥቅሶች ልንጠቅስ እንችላለን በዚህ ቦታ ላይ ጳውሎስ አፍቢያ የሚላት እህት በዚህ አይነት በዛ ቤት ውስጥ ስታገለግል እንደነበረች መረዳት እንችላለን ፊልጵስዩስ ምዕራፍ 4 ላይ ደግሞ ጳውሎስ ሌሎች የሚጠራቸው ወገኖች አሉ ፊልጵስዩስ ምዕራፍ 4 ቁጥር 2 ላይ እነዚህ ሰዎች በወንጌል ከእርሱ ጋር እንደተጋደሉ ዝቅ ብሎ በቁጥር 3 ላይ ይናገራል እነዚህ ምን ይላል አንተ ደግሞ በስራ አብረህ የተጠመቀኛው እንድታግዛቸው እለምናለሁ ስሞቻቸው በህይወት መጽሐፍ ከተጻፉ ከቀለምንጦስና ደግሞ ከእኔ ጋር አብረው ከሌሎች ጋር በወንጌል ከእኔ ጋር አብረው ተጋድለዋል ይላል እነዚህ ወንጌላውያኖች ነበሩ ማለት እንግዲህ አምስቱንም ኦፊሶች ወይም ደግሞ የመንፈስ የአገልግሎት ስጦታዎች ውስጥ እህቶች ይካፈሉ ነበር ዛሬ ለምንድነው በቤተክርስቲያን እህቶችን በዚህ አይነት አገልግሎት የማናያቸው አፍቢያ መሪ ነበረች አፍቢያ ከነ ጳውሎስና ከፊሊሞና ከጢሞቴዎስ ጋር እኩል የተጠራች ሴት ነበረች ወገኖቼ እናንተ በዚህ ያላችሁ እህቶች ዛሬ አብዝቼ ላበረታታችሁ የእግዚአብሔር መንፈስ ዛሬም ለእናንተ የሰውን ፊት አይቶ የማያደላ እግዚአብሔር ለእናንተ ዛሬም ጸጋን ሊሰጥ ይህ የእግዚአብሔር ሐሳብ ነው እግዚአብሔር በጸጋ ሊያወጣችሁ በመንፈስ ቅዱስ ልዩ ልዩ የጸጋ ስጦታዎች ባርኮ ለብዙዎች በረከት ሊያደርጋችሁ ይህ የእግዚአብሔር ሐሳብ ነው እግዚአብሔር ይህንን ይፈልጋል የእግዚአብሔር ቃል ሴቶችና በወንዶች መካከል እግዚአብሔር ምንም ልዩነት እንዳላደረ እናያለን በገላትያ ላይ የእግዚአብሔር ቃል ሲናገር ወንድም የለም ሴትም የለም ብሎ ይናገራል በምንም አይነት ሁኔታ ነው የምላችሁ እግዚአብሔር በእናንተ ያስቀመጠውን ጸጋ
بسيت إن تعجوا زك عدل قاعدوا عند الملكاتو عهس فلقة عندهم يبستي عن التاريخ سن الملكات بزو هي توجن بتحل على أتقع عند أسماء ماية النجيل على كذي متاستوسو كهونة يا مجمع مريوني وانجيل يا كريستوس يسوس نيمان نساتي وانجيل ملك يتقبلتشو مريمنا إخيابير يلي البوندوش بقول ليلكوا يميتشلون ملك بسيتوش بقول عدل يه لأني بايجابانم نجرب لأن أنت لهي توج يه تلك مصنعتنا تلك يقول የኃይል ለመታደስ ምክንያት ሊሆናችሁ እግዚአብሔር ሴቶችን ልጆችን እንዲነሱ ይፈልጋል ሶፈናያስ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር ሴቶች ልጆቼ ቁርባኔን ያመጡልኛል ይላል ሴቶች ባሪያዎቼ ቁርባኔን ያመጡልኛል ያ ክፍል የሚናገረው ስለመጨረሻው ዘመን ወገኖቼ አሁን ያለንበት የመጨረሻው ዘመን ነው እህቶች ዛሬ እንደገና እናገራለሁ እንደገና ላበረታታችሁ ፈልጋለሁ እግዚአብሔር ይፈልጋችኋል ለእግዚአብሔር ህዝብ በረከት ናችሁ ለእግዚአብሔር መስናናት ናችሁ ባላችሁበት ስፍራ ላይ እግዚአብሔር በሚከፍትላችሁ በር ሌሎችን በመدرس አገልግሉ እግዚአብሔር በነቢይ ቢሆን በሐዋርያ ቢሆን በአስተማሪ ቢሆን በወንጌላዊ ቢሆን እግዚአብሔር በዚህ ጸጋ እናንተን ሞልቶ ያስነሳ ክብር ለኢየሱስ ይሁን ጌታ ኢየሱስ አብስቶ አርካ